ሰላም የኢትዮ ጊፍት ቻናል ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት በቸር ይጠብቃችሁ ብያለሁ። እሺ ወደ ዋናው ቪዲዮ ተማለፊ በፊት ለዚህ ቻናል አዲስ ሆናችሁ ታላችሁ ባካችሁ ሰብስክራይብ ምትሯን በተን ተጫናችሁ በኋላ ኖቲፊኬሽኑን ኦን በማድረግ እኔ ለእናንተ ምርጥ ቪዲዮዎችን በመሰራበት ሰዓት ለእናንተ እንደ ኖቲፊኬሽን ምልክት ይደርሳችኋል ማለት ነው። ከዛም በኋላም ወደ ቤተሰቡ ተቀላቀሉ ማለት ነው ሰብስክራይብ ሲያደርጉ። እሺ አሁን ወደ ዋናው ቪዲዮ መግባት ይችላል ማለት ነው። ተርሱ እንደምታዩት እንግዲህ ሎካል ዲስክ እንዴት ለሁለት መክፈት እንችላለን ማለት ነው። ሎካል ዲስክ ማለት እንግዲህ ለማታውቁ ሰዎች ዚስ ፒሲ ላይ እንገባለን። ዚስ ፒሲ ማለት ነው ኮምፒውተሩ ዚስ ፒሲ ላይ እንገባለን። ወይ እኔ ኤችፒሲ ላይ ያስኩ ነው ዚስ ፒሲ ያለኝ ለሌሎች ዊንዶ 10 ነው የኔ ዊንዶ 8ዎች ሌላ እንትን የሚያመጡ ኮምፒውተር ምናምን ነገር ነው እንደዛ ነው ዊንዶ 8። እሺ አሁን ወደ ቪዲዮ መግባት ይችላልው እና እዚህ ጋር እንደምታዩት ዲስክ ሲ ይላል ወይ ዲስክ 1 ወይ ዲስክ ሲ ይሄን ስሙን መቀየር እንችላላችሁ። እዚህ ጋር ማስረዳችሁ ዲስክ ሲ ይላል። ዲስክ ሲ ማለት የዋናው የላፕቶፕ ማናጀር ማለት ነው። ገብቷችኋል? ዋናው ማናጀሩ ነው። ይሄ የሁሉም አላት የሁሉም ማለት ነው። እቺ ስታር ምልክት ያለችበት እቺ እንደዚህ ስታር ትሆንሽ ማናጀሩ ነው ማለት ነው። ገብቷችኋል? እዚህ ጋር ግን ስታር የለችም። የስታር ምልክት ስታር ማለት እዚህ ጋር ያለችዋ እቺ ማውስ ያለችባት ታያችኋለች። የዚህ ምልክት እዚህ ጋር አለች እና እንደምታውቁት እዚህ ጋር እንግዲህ ይሄ የዊንዶው የመያዝ አቅሙ ነው። ይሄ ዋናው ነው እና ይሄን ለእንዴት ለሁለት መክፈል እንችላለን ማለት ነው። ለሁለት መክፈት እንዴት እንችላለን? ለሁለት እንከፍተዋለን ወይም ለሁለት እንከፍላለን። እሺ እሱን እንዴት እንደምንሰራው አሁን አሳያችኋለሁ። እስከመጨረሻው ተከታተሉኝ። እሺ ሎካል ዲስክ ኢ አሁን ይሄን የፈጠርኩት ነው እና እንደዚህ አይነት እንዴት መፍጠር እንችላለን? የናንተ አንድ ነው የሚሆን ስለዚህ በፈጠራችሁበት ማታውቁት ሆነ አንድ ነው የሚሆን። በተለይ ደግሞ ለዊንዶ ፕሮሰሰራችሁ ሁለት ለሆነ በሁለት ዊንዶ የምትጠቀሙ ሰዎች ግዴታ በአንድ ሎካል ዲስክ ማድረግ የለባችሁ። እንደዚህ ለሁለት ለዊንዶ 8 እንደዚህ ለዊንዶ 10 ደግሞ እንደዚህ ማድረግ አለባችሁ። ገብቷችኋል? እንደዛ ታልሆነም ይበላሽባችኋል። በቃ በአንድ እንትን ሲሆን ሎካል ዲስክ በአንድ ዲስክ ሲሆን በቃ የሆነ ፋይሎች ሆነ ዝብርቅርቅ ይልባችኋል ማለት ነገር ገብቷችኋል? እሺ አሁን ወደ ቪዲዮ ያልፋለሁ። መጀመሪያ ቀጥታ ስታር ላይ ትገባላችሁ። ስታር እሷ ጋር ሊፍት ክሊክ ትጫኑትና እንደዚህ ዝርዝር ያመጣላችኋል። ከዛ ምንድነው ዲስክ ማኔጅመንት ገብቷችኋል? ዲስክ ማኔጅመንት ብትሏች ማውስ ያለችበት ዲስክ ማኔጅመንት እሷን አንዴ ቲክ እናረጋታለን። እሺ እንታገሰው እና ይሄ ለሁለት ዊንዶ ፕሮሰስ ታላችሁ ግዴታ ያስፈልጋችኋል። ዊንዶ ፕሮሰሰሩ ዊንዶ 8 ነው የኔ ግን ደግሞ ሌላ ደግሞ ዊንዶ 8.1 ወይም ዊንዶ 7 ወይም ዊንዶ 8 ታላችሁ ያስፈልጋችሁ። ሁለቱን ለሁለት መክፈል አለባችሁ። እሺ አምጦልኛል። በየትኛው ዲስክ ነው መክፈት የምችለው? በየትኛው ዲስክ ነው ለሁለት ማድረግ የምትፈልገው? የትኛውን ዲስክ ነው አለኝ። እዚህ ጋር ይቻውን ጂቢ ነው ያለ ትንሽ ጂቢ ነው ያለ እቺን ሳይሆን እዚህ ጋር ሲ የምትለው ላይ ገባና ከዛ እዚህ ጋር ያመጣልኛል። እንደምታዩት እዚህ ጋር ሊፍት ክሊክ እንጫናለን። እዚህ ዲስክ ሲ ቆይ ላላያችሁ እዚች ዲስክ ሲ የምትለው ላይ ማለት ነው። እቺ እዚህ ጋር ማን እንጫናለን? ሊፍት ክሊክ እንጫንና እዚህ ጋር ምንድነው ምነው እስቲ አንዴ እቺን አንዴ እሺ ያው እዚህ ጋር እንጫንና እቺ ሾርኒክ ቫልዩ ምትሏል አንዴ ቲክ እናረጋታለን። ከዛ እንደዚህ ያመጣልናል። እንታገሰዋለን እኛ እንታገሰዋለን። ፕሊስ ዌት ይላል ትንሽ ሎድ ስለሚያደርግ እንጠብቃለን። እና ይሄ በጣም አስፈላጊ ነገር ነው። ለሁለት ብታረጉት ለእናንተም ይጠቅማችኋል። ፋይሎችን እንደፈለጋችሁ አሬንጅ ማድረግ ትችላላችሁ ማለት ነው። እና ለዚህ ቻናል የሆናችሁ ምርጥ የቴክኖሎጂ ቪዲዮዎችን ለቀቁበታል። ለዚህ ቻናል አዲስ ሆናችሁ ሰብስክራይብ አድርጉ፣ ወደ ቤተሰቡ ተቀላቀሉ ማለት ነው። ሰብስክራይብ ሲያደርጉ እና በጣም ጥሩ ቪዲዮዎችን እንለቅባችኋለን። እና ይሄ ሎድ እያደረገ ነው። ትንሽ እንታገሰው ሎድ አድርጎ እስከሚጨርስ እና እንግዲህ እስቲ ቆንዲ ይሄው እዚህ ጋር እንደምታዩት እንግዲህ አመጣልኛን ቶታል ሳይዝ ብሎ 426221 አመጣልኛን። እኔ ደግሞ ክሬት ማድረግ የምችል በ600 ነው።
እሺ ለእናንተ ለማሳየት ነው። እዚህ ጋር አሁን ምነግራችሁ ነገር እናንተ አሁን አንድ 100 ጂቢ የምትፈልጉት ሆነ 100 ሺህ ነው የምታደርጉት 100 ሺህ ሜጋባይት 100 ጂቢ የምትፈልጉት ሆነ 1 ጂቢ የምትፈልጉት ሆነ ደግሞ እንደዚሁ ያባዛችሁ 1 ጂቢ የምትፈልጉት ሆነ ደግሞ ያባዛችሁ ታደርጉታላችሁ። ከዛ መጨረሻ ላይ ሸርኒክ ምትሏን እንነካታለን። ከዛ ትንሽ እንታገሰዋለን። እሺ ትንሽ እንጠብቀው። ሎድ እያደረገ ነው። እሺ እንደምታዩት ሎድ አድርጎ ጨርሷል። እና እንደዚህ ተጨረሳችሁት በኋላ ይሄው 400 ሜጋባይት ከዚህ በፊት እኔ ጀምሬ ያልጨረስኩት 300 ነበረኝ። አሁን ደግሞ ሲደመር 100 ደግሞ 400 ሜጋባይት ማለት ነው። ከዛ በኋላ ምንድነው የምናደርግ ችን እዚህ ጋር 400 ሜጋባይት የምትለዋ ላይ እናንተ አዲስ ተሆነ ምሰሩ አዲስ ተሆነ እንደዚህ የምታረጉት ሆነ 400 ሚል ያመጣላችሁ። እናንተ አንድ ዲስክ ብቻ ነው ያመጣላችሁ ሲምትሏን። ከዛ በኋላ አንድ ስትፈጥሩ ደግሞ እንደዚህ ብሎ ያመጣላችኋል። አንድ ሎኬትድ ሚል ያመጣላችኋል። ምክንያቱም አልተሰራም ለማለት ፈልጎ ነው። ከዛ በኋላችን ሊፍት ክሊክ እንጫናትና ኒው ሲምፕል ቫልዩ እንነካዋለን። ከዛ በኋላ ወደዚህ ያመጣናል ወደዚህ ፓርት። አሁን እንትን አርገናል። አሁን እየጫነው ወደ ፒሲው እየጫነው ነው እንጂ ማናጀሩን አስተካክለናል። እሺ ኔክስት እንለዋለን። ከዛ ኔክስት አሁንም ኔክስት። ከዛ እዚህ ጋር ቫልዩ ስምረጡለት ይላችኋል። ቫልዩ ብላችሁ መጥቶ ትችላላችሁ። እኔ ግን ለእናንተ ለማሳየት ስለሆነ ኢትዮ ጊፍት ለዋሉ በቻናሉ ስም ይሄው በቻናሉ ስም ኢትዮ ጊፍት ይያዋለሁ። ኔክስት ይሄው እዚህ ጋር ግን ለምንም ለማንም እዚህ ጋር ማታዩት ኩዌስቲያን እንላሳያችሁ። እሺ ቅርታ በጣም ይሄው እዚህ ጋር እንደምታዩት አንድ ሎካል ዲስክ ነው ያለው። ሁለት ናቸው። ዋናው ይሄሳ ደግሞ አዲስ የጫንኩት ከዚህ በፊት ነበረኝ። ይሄሳ አሁን 3 ነው ማረገው። 3 ነው ማረገው። እሺ ከዛ በኋላ ፊኒሽድ ምትሏን እንነካታለን። ፊኒሽድ ምትሏን ከዛ እንደዚህ ሎድ ስለሚያደርግ ስለሚጨርስ ከዛ በኋላ ነው ሎድ አድርጎ እየጨረሰልኝ ነው። ከዛ እየጫነልኝ ነው ሲስተሙን። እሺ ይሄው እንግዲህ እዚህ ጋር አስገብቶልናል። ይሄው ኢትዮ ጊፍት ሚል አዲስ ጭኖልኛል። በጣም በቀላል ይሄው አዲስ ሎካል ዲስክ አሁን ገብተን ነው ይሄው በጣም በቀላል ዘዴው ዲ ፈጠር። ይሄው ዲ ሎካል ዲስክ ዲ እየቹት ዲ ፈጠር ምንድነው 382 እኛ 400 ነበር 98 የ2 ሜጋባይት ለፕሮሰሱ ቀንሷል። ይሄው አዲስ ፈጠር በቀላል መንገድ ይሄው እንደምታዩት በቀላል መንገድ ይሄው ኢትዮ ጊፍት ዲ ኢ ሰርተን ነበር አሁን ዲ ፈጠር። ይሄው 3 ነገር ያችሁ ነበር 3 ነው በቀላል ዘዴ ነው። ይሄን እንደምትጠቀሙት አምናለሁ። በጣም በቀላል ዘዴ ነው ያስረዳዋችሁ ብዬ ነው ማስብ። እንግዲህ እንደ በቃ እንደ ግር የሚላችሁ ነገር ታለ ዲስክሪፕሽን ላይ አስቀምጡልኝ። ለመመለስ በጣም ፈጣን ነኝ። ችግር የለም። ዲስክሪፕሽን ላይ እናንተ ኮሜንት ላይ ይቅርታ በጣም ይቅርታ ዲስክሪፕሽን ላይ ነው ያልኩ። ኮሜንት ላይ አስቀምጡልኝ የምትፈልጉት ነገር በጣም ኮሜንት ላይ አስቀምጡልኝ። ለመመለስ በጣም ፈጣን ነኝ። ምንም አትጨናነቁ። ኮሜንት ላይ እናንተ ይሄን አርግልን ወይ ይሄን ቼክ አርግልን ሁሉ ነገር እዚህ ስለ ቴክኖሎጂ የምንወያይበት ቻናል ነው። ስለዚህ የምትፈልጉትን ጥያቄ ጠይቁኝ መልስላችኋለሁ። እኔ ማውቀው ሆነ መልስላችኋለሁ። ምንም ችግር የለውም። እሺ በቅርቡ ልሰራላችሁ ያሰብኩት ዩሪ መኒ .xyz የሚባል አንድ ዌብሳይት አለና እሱ ፌክ ነው እና ስለሱ ልሰራላችሁ አስቤያለሁ። ኦንላይን ሜኪንግ ነው የሚል እና ስለሱ ልሰራላችሁ አስቤያለሁ። እሺ
ለዚህ ቻናል አዲስ ሆናችሁ ታላችሁ ባካችሁ ሰብስክራይብ አርጉ። ሰብስክራይብ የምትሏን በተን እንደተጫናችሁ ኖቲፊኬሽኑን ኦን በማድረግ ለዚህ ቻናል መቀላቀል ይችላሉ፣ ቤተሰብ መሆን ይችላሉ። እሺ ለዚህ ቻናል ደግሞ ቤተሰብ የነበራችሁ ታላችሁ እንኳን እስከ ቪዲዮ ፍጻሜ ድረስ እንኳን ተከታተላችሁኝ አመሰግናለሁ ስለተከታተላችሁኝ። እሺ የምትፈልጉት ነገር ታለ ኮሜንት ላይ ጻፉ ብያለሁ። እሺ አመሰግናለሁ እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ።